ዋነኛ ፖይንቱ ግልጽ ነው ምንም ጥርጥር የለውም እነኚህ 50 ሺህ ቤተክርስቲያናት ወይንም ቸርቾች የት ነው ፕላንት የሚደረጉት የትስ ፕላንት ለማድረግ ነው ያሰቡት መቼም ሰሜኑ አካባቢ እንደማይሆን ግልጽ ነው ሁላችንም የምናውቀው ነገር ነው ምክንያቱም በቀላሉ አማኝ አይገኝም በቀላሉ ደግሞ እነዛን ቸርቾች ፕላንት ለማድረግ የሚያስችል የሽፋን ሊያደርግ የሚችል ባለ ስልጣንም የለም ስለዚህ ሊሆን የሚችለው ማን ነው አባዱላ ገመዳ የት ነው ያሉት ኦሮሚያ ክልል ነው ያሉት ሳውዘርኑን አካባቢ ነው ደቡቡንና ኦሮሚያውን ነው ይሄን አካሉ ለመስራት የታቀደው ማለት ነው በነዚህ 6 አመት ውስጥ 50 ሺዎች ውስጥ ምን ያክል ቅዳቸውን አሳክተዋል የሚለውን ማጥናት ነው እንጠይቃለን እንግዲህ እንመራመራለን ቼክ ለማድረግ እንሞክራለን ነገር ግን አሁን በሸገር ዙሪያ እየፈረሱ ያሉ ቦታዎች ግን ለዚህ በጣም ምቹ ናቸው ምክንያቱም አብዛኛዎቹ ቸርቾች አልፈረሱም ህጋዊ የሚሆኑ ህገወጥ የሚሆኑ አልፈረሱም መስጂዶች ግን ህጋዊ የሚሆኑ ህገወጥ ፈርሰዋል እንደውም አብዛኛዎቹ የፈረሱት ህጋዊ ናቸው ስለዚህ ከ30 በላይ እንደፈረሱ እስካሁን ድረስ እየተነገረ ነው ቸርቾቹ አልተነኩም እንግዲህ እነኛ ጥሩ መንገዶች አሉ ስለዚህ አንድን ሙስሊም በተለያየ ይሄንን ማስከበር መቻል አለብን ማለት ዘመቻ ወጥተን የሆነ ነገር እንስራ ማለት ሳይሆን ኖ ማለት በሚገባ ነገር ጆይንትሊ ኖ ማለት መቻል አለብን የስ ማለት በሚገባ ነገር ላይ የስ አሜሪካ ኮ ኢቫንጀሊካሉ ምን አለ ተብሎ ነው ፕሬዝዳንት ሁሉ የሚመረጠው በፊት የወንጌላውያን ካውንስል ፕሬዝዳንት ነበር አሁን ደግሞ የፓርላማ አባል ነው እየተናገረ ያለው ምንድነው በአሜሪካን ሀገር ፕሬዝዳንት እንዲሆን የምትወስነው ኢቫንጀሊካን ቤተክርስቲያን ናት ይሄንን ደግሞ ኢትዮጵያ ውስጥ መስራት አለብን እያለ ነው እንደዛ አይነት አስተሳሰብ አጠቃላይ ለወንጌላውያን ወገኖቻችን እናስተላልፈው አይሰራም ኢትዮጵያ ውስጥ እናንተ ወንጌልን ማስፋፋት ከፈልጋችሁ እንደዚህ በጉልበት ወይም በተለያየ ሲስተም السلام عليكم ورحمة الله وبركاته دنيا تكبراتشو يا موبي ميديا بيت سب انقدي حبايبي زاري وساني وساني وانا ماسر الجيجي اللا چو متشالو مسلم هوي نكا نكا كسلاسة منام بلاي مسجدو چاچن يافرسون يالو مجلس سنانتنا وطو مغلج اي ستاون سمتا چوال منام ناگر لنیا سيام ماكرون يهدونو ميافرسوت بلوال النسو አላማቸው 50 ሺህ ቤተክርስቲያን ለመስራት ነው ለዚህ ቦታ ደግሞ ቦታ ያስፈልጋቸዋልና የኛን መሳጅድ አፍርሶ ለመስራት ነው የሚፈልጉት ሙቤ አንተ ይሄን ነገር እንዴት ታወቅ ይሄ ነገር ፕላን የወጣው ከአምስት አመት በፊት ነው ስለዚህ እኔ ማሳያችሁ ማስረጃ በደንብ አርግታችሁ ይዩት ስሙት ለሌላው ሼር አርጉለት ወቁ ፕላኑ ምን እንደሆነ እነሱ አላማ አላቸው አላማቸው ነው የሚያሳካት የሚፈልጉት የፈለገ መስጂድ ቢፈርስ ግዴታ የላቸው ይው ተመልከቱ ስሙ ለሌላው ይሄንን ፖስት ያደረኩት የዛሬ 7 አመት አካባቢ ነበር የዛኔ ፖስት ሲደረግ በርካታ ሰዎች ሐሳቡ ቢመጣም ወይንም ሐሳቡ ከሚሽነሪዎቹ በኩል ቢነሳም ተግባራዊነቱ ላይ ጥርጣሬ ስለነበረ በቀልድ መልኩ ነበር የተመለከተው ነገር ግን ኋላ ላይ አባዱላ ገመዳ ዛን ያፈጉባይ ነበር ፓስተሮቹ መጣው ከሱ ጋር ከተመካከሩ በኋላ እንዴት ፕላንት ማድረግ እንደሚቻል እነዛን ቸርቾች ውይይት ማድረጋቸው ሲነገር ግን ጉዳዩ ምን ያክል ሲሪየስ እንደሆነ ብዙ ሰው ተረዳ ማለት ነው ይሄ ጉዳይ አሁን ለምን አመጣሁት እስኪ ዛን የነበረውን ከራሳቸው ካንደበታቸው እንስማና አሁን እየተካሄደ ካለው ጋር እናነጻጽረው ይሄ እንግዲህ በbaptistpress.com አፕሪል 11 2016 የዛሬ 7 አመት 50 ሺህ ቸርች ለመገንባት እቅድ ይዞ ተነስተ የነበረው ድርጅት ወይንም የሚሽነሪ ድርጅት የዛኔ ጉዳዩን በተመለከተ ሪፖርት ባደረገበት ወቅት የጻፈው አርቲክል ነው በወቅቱ የኢትዮጵያ የህዝብ ተወካዮች ምክር ቤት አፈጉባኤ የነበሩት አቶ አባዱላ ገመዳ እንዲሁም ደግሞ የኢትዮጵያ ፕሬዝዳንት የነበሩት ሙላቱ ተሾመ ማነጋገሩንና ለዚህ ሐሳቡ ደጋፊ እንደነበሩ አድርጎ ያቀርባል ሐሳቡ በደንብ በትርድር ይቀመጣል አንዷን ፓርት ብቻ ነው ላሳያችሁ የምፈልገው ይሄ ፕሬዝዳንቱ ሙላቱ ተሾመ ጋር የነበራቸው ነው እዚህ ጋር ደግሞ እንደምትመለከቱት አባዱላ ገመዳ ጋር የነበራቸው ግን ሁለቱም እንግዲህ የሙላቱ ተሾመን ባላቅም አባዱላ ገመዳ በጣም አጥባቂ የሚባሉ የፕሮቴስታንት አማኝ ናቸው ይህን ካወራ በኋላ እንዴት ማስፋፋት እንደሚቻል ኢትዮጵያ ውስጥ በተለይ ኢቫንጀሊካል ክርስቲያኒቲን እንዴት ማስፋፋት እንደሚቻል ከገለጸ በኋላ
زيغا ميانا سوال زيغا عندما تملكتوت think what kind of impact إلنا Southern Baptist Church مالتونا could have if we relied around and said there are 800,000 refugees Muslims مالتونا inside of Ethiopia. Sarver said, the president, the speaker of the house, the minister of foreign affairs, minister of defense have all said, we want your help. እንደ ሰዎች እንግዲህ ሙስሊሞች ናቸው ስደተኞቹ ነገር ግን ድጋፋችሁን እንፈልጋለን ብለዋቸዋል the airline says we will pack out a boeing 777 with humanitarian supplies from seattle and ship it over here to addis ababa free ኢትዮጵያ አየር መንገድ ደግሞ በ boeing 777 humanitarian supplyውን በነጻ እናደርስላችኋለን ብለውናል አለ now we just have to use it as a platform for ministry to help people ህዝቡ ለመርዳት ይሄንን እንደ platform እንጠቀምበታለን ይላል for ministry ለየትኛው ለአገልግሎታቸው ማለት ነው ይሄንን ያወራል በዝርዝር ማለት ነው እንዴት ይሄንን በዚህ ድጋፍ አማካኝነት ሰበካቸውን ማጣጣፍ እንደሚችሉ ያለ ምንም ሐፍረት ነው የሚናገሩት ግልጽ በሆነ መልኩ የተራበን ሰው ምግቡን በመስጠት እንዴት ወንጌል ማስፋፋት እንችላለን የሚለውን ይናገራሉ ይሄ የዛሬ 7 አመት 2016 ላይ የነበረው ነው ይሄው ድርጅት ነው በወቅቱ በጣም ተንሰራፍቶ የነበረውና 50 ሺህ ቤተክርስቲያኖችን ፕላን ታደርጋለሁ የሚለውን ሐሳብ ተናግሮ የነበረው ሶ ምንድነው ፖይንቱ ካልነ ፖይንቱን በተወሰነ መልኩ ከዚህ በኋላ አስቀምጥላችሁ ዋንኛ ፖይንቱ ግልጽ ነው ምንም ጥርጥር የለውም እነኚህ 50 ሺህ ቤተክርስቲያናት ወይንም ቸርቾች የት ነው ፕላንት የሚደረጉት የትስ ፕላንት ለማድረግ ነው ያሰቡት መቼም ሰሜኑ አካባቢ እንደማይሆን ግልጽ ነው ሁላችንም የምናውቀው ነገር ነው ምክንያቱም በቀላሉ አማኝ አይገኝም በቀላሉ ደግሞ እነዛን ቸርቾች ፕላንት ለማድረግ የሚያስችል የሽፋን ሊያደርግ የሚችል ባለ ስልጣንም የለም ስለዚህ ሊሆን የሚችለው ማን ነው አባዱላ ገመዳ የት ነው ያሉት ኦሮሚያ ክልል ነው ያሉት ሳውዘርኑን አካባቢ ነው ደቡቡንና ኦሮሚያውን ነው ይሄን አካል ነው ለመስራት የታቀደው ማለት ነው በነዚህ 6 አመት ውስጥ ከ50 ሺዎች ውስጥ ምን ያክል ቅዳቸውን አሳክተዋል የሚለውን ማጥናት ነው እንጠይቃለን እንግዲህ እንመራመራለን ቼክ ለማድረግ እንሞክራለን ነገር ግን አሁን በሸገር ዙሪያ እየፈረሱ ያሉ ቦታዎች ግን ለዚህ በጣም ምቹ ናቸው ምክንያቱም አብዛኛዎቹ ቸርቾች አልፈረሱም ህጋዊም ይሁን ህገወጥም ይሁን አልፈረሱም መስጊዶች ግን ህጋዊም ይሁን ህገወጥ ፈርሰዋል እንደውም አብዛኛዎቹ የፈረሱት ህጋዊ ናቸው ስለዚህ ከ30 በላይ እንደፈረሱ እስካሁን ድረስ እየተነገረ ነው ቸርቾቹ አልተነኩም እንግዲህ እነኛ ጥሩ መንገዶች አሉ ስለዚህ አንድን ሙስሊም በተለያየ መንገድ ወደ እምነት ቤቱ እንዳይቀርብ ቤቱን ታፈርስበታለህ ታሳድደዋለህ ከዛ በኋላ የሚሰባሰብበትን ሃይማኖት ቦታም ተነጥለዋለህ ስለዚህ ቦታውን ምን ያደረከው ነው ቦታውን ለሆነ ፕላን ላደረከው ነገር ካልቲቬት ያደረከው ነው ማለት ነው ያ ፕላን ያደረከው ነገር ምንድነው ካልነ ደግሞ ከዚህ በፊት ስልጣኑ በጃችሁ ሳይገባ በፊት ሁሌሎች ማለት ነው አስባችሁት የነበረው በህዋት መር ኢህአዴግ ጊዜ ማለት ነው አስባችሁት የነበረው አሁን ደግሞ እንግዲህ እናንተ መርስት ሆኑ እንተከብረዋለን ብላችሁ ያሰባችሁት ነገር ለማስረጽ እየተንቀሳቀሳችሁ ነው ማለት ነው ሌላ ምንም አይነት ኤክስፕላኔሽን የለውም 50 ሺሁን የት መሬት ላይ ተገነቡታላችሁ ምን ለውም ባናቀውም አሁን ለጊዜው ግን አዲስ አበባ ዙሪያ ላይ በተለያየ ታክቲካል በሆነ መንገድ ያንን ነገር ለመገንባት እየተንቀሳቀሳችሁ ነው ለዚህ ደግሞ እንቅፋት ሊሆኑ ይችላሉ ብላችሁ የምታስቧቸውን ሙስሊም ማህበረሰብ ኦልሞስት 90 ኦልሞስት ከዛ በላይ ፐርሰንቱ ማለት ይችላል ሙስሊሙ ነው እየተፈናቀለ ያለው ከነዛ ቦታዎች ላይ ማለት ነው ከገውጥነት ሰበብ ከዛ በኋላም የሚሰበሰበበትን መስጂድ አፈረሱት ስለዚህ አሁን የሚፈልጓቸውን ማህበረሰቦች አመጣው ከ50 ሺህ ውስጥ ምን ያክሉን እዛ ቦታ ላይ ለመገንባት እንዳሰቡ ባይታወቅም ለዛም ይመቸውን ግን ይገነባሉ ማለት ነው በዚህ መልኩ ይሄንን ፕላናቸውን without any doubt ምንም አይነት ጥርጥር ሳይኖረው መተግበር ይችላሉ ምክንያቱም ሊያስቆማቸው የሚችል ሊታገላቸው የሚችል ሲራቸውን ተረድቶ ከፊት ቆሞ በቃቹ ሊላቸው የሚችል አካል እስካሁን ድረስ ከራሳቸው አላየንም እስካሁን ኖርማል አስመስለው ነው እየሰሩ ያሉት በተቻለ መጠን ብሔርተኝነቱን አጥብዘውታል ስለዚህ ምንም አይነት ከውጭ የሚመጣ ተቃውሞ ሁሉ ብሔርተኝነቱ ላይ የተደረገ ተቃውሞ እስኪመስል ድረስ በደንብ አድርገው ስለውታል ስለዚህ ይሄንን ነገር ያለምንም ጥርጥር መስራት ይችላሉ በጣም መንቃት ያለብን ነገር ስለሆነ ማለት ነው ይሄን ነገር ደቡብ ላይና ኦሮሚያ ላይ በዋናነት የመስራት ፕላን ነው ያለው ሊኖረውም የሚችለው ያለውም ደግሞ ሁኔታ አዝማሚያውንም ስንመለከተው እንደዛ ነው ስለዚህ ይሄን ነገር ማወቅ አስፈልጋል በሚል እነሆ ሐሳቡን አቀርብላችሁ ኢንሻአላህ ይሄን በተመለከተ
በዚህ 7 ዓመት ውስጥ ምን አይነት ተግዳሮቶች ገጠማቸው ምን ያክል አሳክተዋል የሚለውን ደግሞ ኢንሻአላህ እሱን ደግሞ በደንብ አድርጌ ቼክ አድርጌ አመጣላችኋለሁ ማለት ነው ኢንሻአላህ። ይሄንን ማስከበር መቻል አለብን ማለት ዘመቻ ወጥተን የሆነ ነገር እንስራ ማለት ሳይሆን ኖ ማለት በሚገባ ነገር ጆይንትሊ ኖ ማለት መቻል አለብን። የስ ማለት በሚገባ ነገር ላይ የስ። አሜሪካ እኮ ኢቫንጀሊካሉ ምን አለ ተብሎ ነው ፕሬዚዳንት ሁሉ የሚመረጠው። እኛ ዊ ሹድ ሃቭ አወር ሴይ እኮ ሊኖረን ይገባል። ስቴክ በዚች ሀገር ላይ በዚች ሀገር ኢኮኖሚ ላይ እኮ ብዙ እኮ ልማት እኮ እየሰራ ነው። ማንም አልቆጠረልንም እንጂ ቁጥሩ በጌታ ዘንድ ያለ ቢሆንም ኢንፍሉዌንሻል ሆነን ለመውጣት ይሄ አላማ አድርገን ይዘናል። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያለውን ቪዲዮ እንዳያችሁት ነው እንግዲህ ተናጋሪው ግለሰብ ፕሮፌሰር እያሱ ኤልያስ ነው። በፊት የወንጌላውያን ካውንስል ፕሬዝዳንት ነበር፣ አሁን ደግሞ የፓርላማ አባል ነው። እየተናገረ ያለው ምንድነው? በአሜሪካን ሀገር ፕሬዝዳንት እንዲሆን የምትወስነው ኢቫንጀሊካን ቤተክርስቲያን ናት፣ ይሄንን ደግሞ ኢትዮጵያ ውስጥ መስራት አለብን እያለ ነው። እንደዚህ አይነት አስተሳሰብ አጠቃላይ ለወንጌላውያን ወገኖቻችን እናስተላልፈው አይሰራም ኢትዮጵያ ውስጥ። እናንተ ወንጌልን ማስፋፋት ከፈልጋችሁ እንደዚህ በጉልበት ወይም በተለያየ ሲስተም በመደበቅ ሳይሆን ክርስትናችሁ ወይም ወንጌላችሁ ሊሰብክ የሚችለው የያዛችሁት መጽሐፉ ነው፣ መልእክቱ ነው። አንድ ሃይማኖት ትልቅ ደረጃ የሚያደርሰው አንድ ሃይማኖት እንዲስፋፋ የሚያደርገው የያዘው መልእክት አስተምሮቱ ነው እንጂ የተለያየ ሲስተም ስለተጠቀማችሁ ስልጣን ስለተጠቀማችሁ አይደለም። አንተ እንዳልከው የአሜሪካን ፕሬዚዳንት እንዲሆን የምትወስነው ኢቫንጀሊካል ቤተክርስቲያን ናት ብለሃል። አብዛኛው ያ ክርስቲያኑ ማህበረሰቡ አብዛኛው ሳይሆን ሁሉም ማለት ይችላል፣ ምናልባትም ጥቂት ተወላጅ ሊኖር ይችላል ወይም ስደተኛ ሙስሊሞች ሙስሊሞች ናቸው እንጂ ሁሉም ክርስቲያን ነው ማለት ይቻላል። ኢትዮጵያ ውስጥ ስትመጣ ደግሞ ኢትዮጵያዊ የሆነ ሙስሊም 50 ሚሊዮን የሚጠጋ አለ። ስለዚህ ይሄንን ሙስሊም ይሄንን ማህበረሰብ አልፈህ እንዴት ነው የኔ ቤተክርስቲያን ናት ለኢትዮጵያ ፕሬዝዳንት እንዲሆን የምትወስነው የምትለው? አያስኬዳችሁ። እንደ ኢትዮጵያ ባለች ሀገር አንድን ሀገር ፕሬዝዳንት ወይም ጠቅላይ ሚኒስትሩን የሚመርጠው ህዝቡ ነው። ህዝቡ ሃይማኖቶችንና ብሔሮችን እኩል አድርጎ ያስተዳድራል ብሎ ነው እንጂ የሚመርጠው ቤተክርስቲያኒቱ ምን አገባት ስለኛ ማለት ነው። ይሄን ብቻ ሳይሆን ኢትዮጵያ ውስጥ ብዙ ልማቶችን ሰርተናል ላልከው ኢትዮጵያ ውስጥ የሰራችሁት ልማት ለኢትዮጵያ ህዝብ አዝናችሁ አይደለም። እናንተ ህዝቡ ይሄው ጥቅም ነገር አድርገንላችኋል፣ እናንተ የኛን ሃይማኖት ተከተሉ ብላችሁ ለማስገደድ ነው። በነገራችን ላይ በእንትን በየትኛውም በክርስትና ያን የሚሽነሪ ስራ ላይ ስትሰሩ የተለያየ ማህበረሰቡን የሚጠቅም ጥሩ መስራችሁ ነው የምትሰሩት። ከሰራችሁ በኋላ ግን ያ ማህበረሰብ ወዶ ሳይሆን በግዱ እናንተን ሃይማኖት እንዲቀበል ነው የምታደርጉት። ለምሳሌ ደቡብ ክልል ሶዶ ክርስቲያን ራሱ የሶዶ ውስጥ ያለው ሆስፒታል ሶዶ ክርስቲያን ሆስፒታል ነው የሚባለው። በክርስትና ስም ነው የተሰየመው። እዛ ጋር ስትሄዱ በግዴታ ወንጌል እንትን ትላለህ። ታምህን ይሄርከው ልትታከም ወደህ ሳይሆን በግድ ወንጌል እንትሰበካለህ። ብር እንቀንስልሃለን ና ኢየሱስን ተከተል እየተባለ ነው። ስለዚህ የምትሰሩት መሰረተ ልማት ህዝቡን ወዶ ሳይሆን በግዱ የእናንተን ሃይማኖት እንዲከተል ነው። ስለዚህ ይሄ እያስገደዳችሁ ነው ያላችሁት። እና ያኔ የተስተካከለ ስራ ሰርታችሁ ህዝቡ ቢያቅ ነው። በድብቅ የምትሰሩትን ስራ ማናቅ መስሏችሁ ከሆነ ይሄ ሞኝነት ነው፣ እንደ ሞኝነት። ስለዚህ ጥንቃቄ ልንድናረግ ይገባል። ገና ከዚህ በላይ መስጂድ ይፈርሳል እያሉ ነው። እኛ ደግሞ ከዚህ በላይ ህይወታችንም ለመስጠት ምንጊዜም ቢሆን ዝግጁ ነን። ከዲናችን የበለጠ ነገር የለም። ሀገራችን ለምን ከፈለገች ጥንቅር ብላ አትቀርምና፣ ስለዚህ ሁላችን በዚህ ጉዳይ ላይ አይናችንን ገለጥ ልናረግ ያስፈልጋል፣ ለሌሎቹም እንድትነግሯቸው። በተረፈ ቪዲዮን ሼር አድርጉት። በሚቀጥለው እስከምንገናኝ ባላችሁበት አላህ ይጠብቀን። ዛሬ እንኖራለን፣ ነገ እንሞታለን። የሚያውቀው አንድ አላህ ነውና አላህ ይጠብቃችሁ። ሁላችሁንም ወዳችኋለሁ። ሰላም አሌይኩም።